ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ከእናንተም ጋር ሰላም እንደሚሆን የዘወትር ምኞቴ ነው። ዛሬ ቀለል ያለች ቪዲዮ ይዤላችሁ መጥቻለሁ። እንደነገርኳችሁ ቃል በገባሁላችሁ መሰረት እኔ የምጠቀመውን ነገር ለፀጉሬ የማደርገውን ነገር ኢቭን ለእኔ የተስማማኝ ነገር ምን እንደሆነ እንደምሰራላችሁ ነግሬያችሁ ነበር እና ጓደኞች፣ በሳምንት ውስጥ ፀጉራችሁን ማስረዘም ትፈልጋላችሁ፣ ማስለሰስ ትፈልጋላችሁ፣ ፀጉራችሁ የሳሳባችሁ ሰዎች ማብዛት ትፈልጋላችሁ፣ ቪዲዮውን ከነመጨረሻው ተከታተሉ። ሀያት ኢትዮጵያን ሰብስክራይብ ያላደረገ ሰው ሰብስክራይብ አድርጎ ቤተሰብ መሆን ይችላል። እና ጓደኞቼ ዛሬ ምንድን ነው ይዤ የመጣሁት? እንደምታዩት በዚች አንድ ነው ያደረኩት፣ ዘይት ዘይቶን ማለት ነው። በዚች ሙሉ ነበረኝ። እንደምታዩት ናት ቁልባ ማለት ነው። እንትን ደግሞ ዘባዲ ማለት ነው። እርጎ ሁለት ሚላጋ ነው ያደረኩት፣ ሁለት ሚላጋ አድርጊያለሁኝ። ከዛ ዘይት ዘይቶን እንደነገርኳችሁ በዚች አንድ ነው ያደረኩት ማለት ነው። እና ጓደኞቼ የዘይት ዘይቶን ታረጉና ሁለት ማንኪያ ነው ያደረኩት ዘባዲ ግን ያለ እንትን ነው ማለትም እንደ ጸጉራችሁ ነው መጥናችሁ ነው የምታደርጉት። ይህ ይበቃኛል ወይስ አይበቃኝም የሚለውም ማለት ነው። ብዙ ከሆነ ብዙ፣ ትንሽ ከሆነ ትንሽ፣ መካከለኛ ከሆነ መካከለኛ ማለት ነው። እና ጓደኞቼ በሳምንት ውስጥ በእርግጠኝነት ማለት ነው በእርግጠኝነት በሳምንት ውስጥ ፈርግ እንደምታውቀው ፈርግ አደርጋለሁ። ይሄ ምንድን ነው ጓደኞቼ? ይሄ ስድር ይባላል። እና ይህና ዘርጉ ነው ከሂና ለየት የሚያደርገው ነገር አለ። በነገራችን ላይ ሂናም ለፀጉር ቆንጆ ነው። እኔ እቀባለሁ፣ በሳምንት አንድ ጊዜ እቀባለሁ፣ ኢቭን ከተመቼ ማለት ነው። እና ጓደኞቼም ለማለት ፈልጌ ነው፣ ይሄ ሂና ከምትገዙበት ቦታ ይገኛል። ስድር ይባላል። በሳምንት ውስጥ ፀጉራችሁ እንደሚረዝም አትጠራጠሩ። እንዴ ነገርኳችሁ ጓደኞቼ። እኔ ለእኔ ያልጠቀመኝ ነገር ወይም ደግሞ እኔ ጥሩ ነገር ያለ ብዬን እንደማልነግራችሁ ማለትም ዋሽቼ ወይም እናንተ እንትን እንድትሉ ምንም ነገር እንደማልነግራችሁ ቃል ገብቻለሁ። እና ጓደኞቼ ምን ለማለት ነው፣ ቢያንስ ፀጉር ተንከባካቢውን ይወዳል። እውነት ነው የምላችሁ፣ ፀጉራችሁን በተለይ ሴቶችዬ ራሳችሁን ለመጠበቅ ከፈለጋችሁ ፀጉር እንዴ የተፈጥሮ ነው ምንም አይለወጥም የሚባል ነገር እርግፍ አድርጋችሁ ተውት። ለምን ራሳችሁን ዝቅ ማድረግ የለባችሁ። ምክንያቱም ዋናው ደግሞ ለሰው ላይ ትልቁ ነገር ኮንፊደንስ ነው። እኔ ለምሳሌ እንዲህ ይህን ነገር እኮ አደርገዋለሁ፣ ይህ ነገር እኮ ለምን ፀጉር አይረዝም፣ ለምን ይህንን አድርጌ ለምን በዛ አልቀየርም የሚለው ነገር ባይሆንስ የሚለውን ነገር ትታችሁ ቢሆንስ የሚለውን አብልጡ ማለት ነው። ሚዛናዊ አድርጉት ጓደኞች። እና ጓደኞቼ ምን ለማለት ፈልጌ ነው፣ ያው እንዳያችሁት ጓደኞቼ ይሄ ዘባዲና ዘይት ዘይቶን ነው። አሁን ምን ልጨምር ነው? ሲደር እጨምራለሁ። ሲደር ካላገኛችሁ ደግሞ ፕሊስ በሂና ሞክሩት። ሂና በጣም ቆንጆና ቆንጆ ነገር ነው። በነገራችን ላይ ይሄው እንደምታዩት አንድ ሚላ ጋረኩኝ፣ ሁለት ሚላ ጋረኩኝ ማለት ነው። ሂናም እንደዚሁ አድርጉት። ከዚህ ታበለጣችሁት በጣም ወፍርባችኋል ማለት ነው። እና ጓደኞቼ ምን ለማለት ፈልጌ ነው፣ ጠቅለል ሳደርገው እኛ ማለት ነው እናንተ ለምሳሌ እንዲህ እኔ ፀጉር ምንም ባረግበት ቆንጆ ላይሆን ይችላል ምናምን የምትሉ ሰዎች አላችሁ። እኔ ስለማቅ ነው፣ ግን እንደዛ አትበሉ። ምክንያቱም አንዳንድ ጊዜ እኛ ማድረግ እየቻለን ማድረግ እንደማንችል እናውቃለን፣ ግን ለምን እንደማይሆን በምን አወቃችሁ? እሺ ማለቴ ለምሳሌ ፀጉራችሁ እንደማያምር በምን አያችሁ? ሞክራችሁታል? አልሞከራችሁትም? ግን እሳ ኮንፊደንስ ኑሯችሁ እናንተ ይህን ነገር ካረጋችሁት እውነት ነው የምላችሁ፣ የምታሸንፉት እናንተ ናችሁ ማለት ነው። እና ጓደኞቼ አሁን ወደ ስራ ስገባ ይህንን ይኸው እንደምታዩት አማስለዋለሁ ማለት ነው። አሁን እውነት ነው የምላችሁ ፀጉሬ ላይ ላደርግ ነው። እኔ ሳምንት ምናምን አልፎኛል፣ ኢቭን ሁለት ሳምንት ራሱ አለፈ ይመስለኝ ሲድር ከተቀባ ማለት ነው። እና ጓደኞቼ አሁን ይህንን እቀባና ለሶስት ሰዓት ያክል እተውና ከዛ በኋላ እታጥበዋለሁ። በጣም ነው የሚያምረው፣ እውነት ነው የምላችሁ በእርግ ማለት ነው። ጓደኞቼ ሞክሩት፣ እውነት ነው የምላችሁ። እኔ ለእናንተ የማይጠቅም ነገር እንደማላመጣ ቃል ገብቼላችኋለሁ። እና ሌላው ምን ልላችሁ ነው፣ ይህን እንደዚህ ስድር ምናምን ያላገኛችሁ ልጆች ምን ማድረግ ትችላላችሁ? እንትን ማድረግ ትችላላችሁ፣ ምንድነው የሚባለው? እንደነገርኳችሁ ሂና ማድረግ ትችላላችሁ። ሂና አድርጋችሁ ቢያንስ እንኳን ማለት ነው በሳምንት አንድ ጊዜ ብታደርጉት ጓደኞቼ፣ እውነት ነው የምላችሁ
እውነት ነው የምላችሁ፣ በእርግጠኝነት 100% አትጠራጠሩ ጸጉራችሁ እንደሚያምር ማለት ነው። እና ጓደኞቼ ያው እንግዲህ ቪዲዮን ከወደዳችሁት ሼር፣ ላይክ፣ አስተያየታችሁን ጻፉልኝ። ሌላው ይህን ነገር ደጋግሜ ነግራችኋለሁኝ እና ሴቶች እየሳት ሞክሩ፣ እኔ ምንም ብቀባው ጸጉሬ ይህን ነገር አይቀበለውም፣ እኔ ምንም ባደርግለት ጸጉሬ አያምርም የሚለውን ነገር እርሱት። በጸጉር ብቻ ዙሪያ አይደለም፣ ለምሳሌ ማድረግ የምትፈልጉትን ነገር ይህን ነገር ባደርገው እኮ አይሳካልኝም አይደል አትበሉ። ምክንያቱም መጀመሪያ እራሳችን እናሳምን፣ እራሳችን አደርገዋለሁ እንበል ይሆናል። እኔ እውነት ነው የምላችሁ ማለት ነው። እኔ በራሴ የደረሰብኝም ወይም ደግሞ ማለት የማስበውን ነገር ነው የምነግራችሁ። ምክንያቱም እናንተ አንድ ነገር በእናንተ ላይ ሲደርስባችሁ ወይም ደግሞ የሆነ ነገር ስታዩት ነው እንደሚጠቅም እንደማይጠቅም እንትን የምትሉት ማለት ነው። እና ጓደኞቼ ምን ለማለት ፈልጌ ነው እና በቃ እናንተ በራሳችሁ መተማመን ይኖር። ሰው በራሱ ከተማመነ የማይሆንለት ነገር የለም። ሁሉም ነገር ይሆናል ማለት አይደለም፣ ላይሆን ይችላል። ይሄ ማለት ግን ተስፋ መቁረጥ የሚባለው ነገር ከጭንቅላታችሁ ውስጥ አታስገቡት። እውነት እኔ ማለት ነው ዩቱብ ስጀምር እኔ አሁን ድረስ ማለት ነው አመናችሁም አላመናችሁም ምናልባት ዩቱበር መሆን ብርቅ ነው እንዲ ምናምን ትሉ ይሆናል። ለእኔ ብርቄ አይደለም ነው፣ ግን ይህ ማለት እኔ ስጀምረው ማለት ነው ዩቱበር ሆናለሁ ብዬ አይደለም። ኢቭን ጓደኛ ጋር ያወራው በስልክ እንደዚህ እንደዚህ ነው ዩቱብ ከፍቻለሁ ስትለኝ እኔ ዝም ብዬ እሷ በነገረች መሰረት ነበር የከፈትኩትና ከጎኔ ብዙ ሰዎች ነበሩ እና በዛ አጋጣሚ ብዙ የማመሰግናቸው ልጆች አሉ። ጓደኛዬ ዜድ፣ ፎዚ፣ መዲ ማለት እኔም ብዬ ልንገራችሁ እውነት ለእኔ ይሄ ዩቱብ የእሷ ነው ሁላ ማለት ይቻላል። ስልኳን ክፍት እያደረገች ልኝ ነበር የምታድረው ምናምን እና እኔ በሰዓቱ እውነቱን ልንገራችሁ ዝም ብዬ ከፈትኩት ተደማመርኩ ምናምን እና 100% ግማሽ ግማሽ ነበርኩ። እንዲህ ላይሆንም ሊሆንም ይችላል ማለት እስኪ ግን ልሞክረው በቃ ማለት ሞክሬው በወድቅ እንኳን ተስፋ አልቆርጥ ምናምን የሚለው ነገር ስላለ ነው። እና ጓደኞችም ለማለት ፈልጌ ነው። እውነት ነው የምላችሁ ያኔ ዩቱብ ስጀምር ራሱ ስልኬ በጣም ዝም ብሎ ማለት እያለቀ ምናምን በጣም የቆየ ስልክ ስለነበር ዝም ብሎ ስልክ ነበር። እና ይህን ልላችሁ የፈለኩ ምንድን ነው ተስፋ መቁረጥ የሚባለውን ነገር እናስወግደው ለማለት ፈልጌ ነው ጓደኞቼ። በተረፈ ያው እንደነገርኳችሁ ነው በጸጉር ዙሪያ ብዙ ነገር እሰራላችኋለሁኝ። በዛ ላይ ደግሞ ጥልፍ እንዴት እንደሚሰራ የምትፈልጉ ልጆች ካላችሁ በአስተያየት አስቀምጡልኝ፣ አሳያችኋለሁ። ዳንቴል አሰራር ደግሞ በተለይ በዲዛይን ወይም ደግሞ በምስማሩን ከፈለጋችሁ አሳያችኋለሁ ጓደኞቼ። ግን አሁን ትንሿ ማለትም ያለው ስራ ቦታ ነው፣ ምንም የሚመቻችልኝ ነገር የለም። ለእናንተ የምሰራላችሁ ወይም የማሳያችሁ እኔ የማደርገውን ነገር ነው። ኢቭን ሰው የሚያደርገው የሚችለውን ነው። እና ጓደኞች ምን ለማለት ፈልጌ ነው እኔም እውነት እዚህ የደረስኩት በእናንተ ነው። ብዙ ጓደኞች አሉ ከጎኔ ማለት እኔ እንጃ ምን ብዬ ልንገራችሁ። እኔ ሰው እንደሚወደኝ ያወቅኩት በቃ ማለት በአሁን ሰዓት ነው ማለት እችላለሁ። ምክንያቱም በቃ የማይታሰብ ነገር በቃ ከጎኔ ይሆናል ያላልኩ ሰው ከጎኔ ሆኖ ብዙ ነገር እናንተ ዩቱብ ማለት በጣም ቀላል አይደለም፣ ስትገቡበት ነው የሚያስታውቀው። ግን በቃ ሌላውን ትታችሁት ማበረታታትን ይጠይቃል። ገባችሁ? ለምሳሌ አንድ ሰው እንዳበረታታችሁ ምናምን ማለትም ብቻም ብዬ ልንገራችሁ፣ አንድ ሰው ባያደርገው እንኳን አይዟችሁ ከጎናችሁ ነው ካላችሁ ትልቅ ስጦታ መሆኑን አትርሱ። እና ጓደኛዬ ስለነበረን ቆይታ እና ጓደኞቼ ስለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮ ይህን ይመስል ነበረ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሀያቱ ቢያን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ። እና ጓደኞቼ ስለነበረን ቆይታ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሁሌም ሰላም እንድትሆኑልኝ የዘወትር ምኞቴ ነው። የነበረን ቆይታ ይህን ይመስል ነበረ። ቪዲዮዬንም ስለተከታተላችሁ ከልብ ነው የማመሰግነው። እንደነገርኳችሁ ሁሌም ነው የምወዳችሁ። እኔ የምጠላው ሰው የለም። ግን ለምንወደው ውዴታን ሳንገልጽለት፣ ለምናፈቅረው ፍቅርን ሳንገልጽለት፣ ላስቀየምን ይቅርታን ሳንጠይቀው እች ቀናት ትለፍሏል ፍጼ እና ይች ቃል የፍጼ ናት ታውቃላችሁ። ግን በጣም ውስጤ ናት። ሁላችንም ብንሆን የሆነ ውስጣችን ውስጥ ያልፈጠርነው ነገር ሊሆን ይችላል። ግን ዋናው መማር ነው እና ጥሩ ነገር ከሆነ ከዛ ሰው ጥሩ ነገር ነው ብለን የምንወስደው ነገር ለእኛ ራሱ መማርን እንትን ይለናል ማለት ነው፣ ያስገነዝበናል ማለት ነው። እና ጓደኞች ይህን ይመስላል። በተረፈ በጣም ውድድ ማረጋችሁ ሰናይ ጊዜ ተመኘውላችሁ። ባይ ባይ።